አርእስተ ዜና። የድሬዳዋ መገናኛ ብዙሃን ድርጅት በማህበራዊ ተሳትፎ እያከናወነ ያለውን የአቅመ ደካሞችን ቤት በማደስ በአጭር ቀናት ለማጠናቀቅ የተቋሙ ሰራተኞች በጉልበት ተሳትፎ አከናውነዋል። የአሜሪካ ልዑክ ከኒጀር ወታደራዊ ጁንታ ጋር ጠንከር ያለ ውይይት አካሄደ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የድሬዳዋ ቴሌቪዥን የአማርኛ ክፍለ ጊዜ የዜና ሰዓታችን ነው። የሰዓቱን ዜናዎች ወደ እናንተ ማድረስ አብራችሁ ቆይታ ማድረገው መሪም በለጠ ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ አጫጭር ዜናዎቻችን እናልፋለን። የድሬዳዋ ፖሊስ ጠቅላይ መምሪያ ባለፉት ዓመታት ለውጡን ተከትሎ ያከናወናቸው ስራዎችን ያስጎበኙት የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር አለሙ መግራ ሲሆኑ የቻይና ባለሀብቶች በመምራት ጉብኝቱን ያካሄዱት ሚስተር ፏ የድሬዳዋ ፖሊስ ጠቅላይ መምሪያ ያከናወናቸውን ተግባራት ተዘዋውረው ጎብኝተዋል። ኮሚሽነር አለሙ መግራ ለክቡር እንግዶች የድሬዳዋ ፖሊስ ጠቅላይ መምሪያ ባለፉት ዓመታት የተከናወኑና በቀጣይ ሊከናወኑ ስለታቀዱ ስራዎች ሰፊ ገለጻ ያደረጉ ሲሆን ከጉብኝቱ መጠናቀቅ በኋላ በድሬዳዋ ፖሊስ ጠቅላይ መምሪያ በተመለከቱ ስራዎች በጣም መደነቃቸውንና በከተማው ያለው አስተማማኝ ሰላም ለስራ ምቹ መሆኑን ሚስተር ፏ ተናግረዋል። በቀጣይም ከድሬዳዋ ፖሊስ ጋር በጋራ ለመስራት መዘጋጀታቸውን የገለጹት ሚስተር ፏ የድሬዳዋ ፖሊስ በተለያዩ መስኮች እያደረጋቸው ላሉ ትብብር ምስጋናቸውን አቅርበዋል። ይኸውም የልዑካን ቡድን በቻይና ሀገር በኮንስትራክሽን፣ በአልሙኒየም፣ በወረቀት፣ በሪል ስቴት፣ በትራንስፖርት እንዲሁም በበርካታ የኢንቨስትመንት ስራዎች ላይ የተሰማራውና የኪውዥ ሲሚንቶ ፋብሪካ ባለቤት ሲሆኑ ፋብሪካውም የፓዮኒየር ሲሚንቶ ፋብሪካ አጋር ድርጅት መሆኑ ታውቋል። የኢፌዴሪ ትራንስፖርት ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የተመራ የፌዴራልና ክልል ልዑክ ጅጅጋ ከተማ ገቡ። በኢፌዴሪ ትራንስፖርት ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የተመራ የፌዴራል የክልሎች የሁለቱ ከተማ መስተዳድሮች የትራንስፖርት ተቋማት የስራ ኃላፊዎች ያካተተ ልዑካን ቡድን ማምሻውን የሶማሌ ክልል ርዕሰ መዲና ጅጅጋ ከተማ ገብተዋል። ልዑኩ የጅጅጋ ዊልዋል አየር ማረፊያ ሲደርሱ በሶማሌ ክልል ንግድና ትራንስፖርት ቢሮ ኃላፊ አቶ መሐመድ አሊ መሐመድ የተመራ የልዑኩ መንግስት ከፍተኛ ስራ ኃላፊዎች ደማቅ አቀባበል ተደርጎላቸዋል። ልዑካኑ ቡድኑ በጅጅጋ ከተማ በሚጀመረው የሀገሪቱ የትራንስፖርት ዘርፍ የ2015 ባጀት ዓመት አፈጻጸም ግምገማ መድረክ ላይ ይታደማሉ ተብለዋል። በመድረኩ ላይም የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትርና የፌዴራል ባለድርሻ ተቋማት አመራር አካላት፣ የሁሉም ክልሎችና የሁለቱ ከተማ አስተዳደሮች የትራንስፖርት ቢሮ ኃላፊዎችና ባለሙያዎች እንደሚገኙ ተገልጿል። ዜናዎቻችን እንደቀጠሉ ናቸው። ወደ ዝርዝር ዜናዎቻችን እናልፋለን። በድጋሚ ቆይታችሁ ከኛ ጋር ይሁን። በፈረንሳይ ሀገር የሚኖሩ የድሬዳዋ ተወላጆች ግምታቸው ከ10 ሚሊዮን ብር በላይ ወጪ የተደረገባቸው ለትምህርት፣ ለህጻናት ጤና መጠበቂያ እንዲሁም ለአካል ጉዳተኞች የሚያገለግሉ ቁሳቁሶችን ለድሬዳዋ አስተዳደር ድጋፍ አድርጓል። በርክክብ ስነ ስርዓቱ ላይ የድሬዳዋ አስተዳደር ከንቲባ ከድር ጁሃር ምስጋና አቅርበዋል። ዳዊት አያለም ዝርዝሩን ያቀርበዋል። በሀገረ ፈረንሳይ ኑሯቸውን ያደረጉ ትውልደ ኢትዮጵያውያን በተለይም ከድሬዳዋ የወጡ ተወላጆች በሚኖሩበት ከተማ በገንዘብና በእውቀት ሀገራቸውን እየደገፉ ሲሆን በትውልደ ኢትዮጵያውያኑ አስተባባሪና አምባሳደር በሆኑት አቶ ሾኪ አሊ አማካኝነት ግምታቸው ከ10 ሚሊዮን ብር በላይ በሆነ ወጪ በማድረግ ለትምህርት፣ ለህፃናት ጤና መጠበቂያና እንክብካቤ፣ ለአካል ጉዳተኞች መገልገያነት የሚውሉ ቁሳቁሶችን እንዲሁም ለእሳት አደጋ መከላከያ የሚያስፈልጉ ቁሳቁሶችን በድጋፍ አበርክተዋል። በድጋፍ መድረኩ ላይ የድሬዳዋ አስተዳደር ከንቲባ ከድር ጁሃር፣ የድሬዳዋ አስተዳደር ብልጽግና ጽህፈት ቤት ኃላፊ አቶ ኢብራሂም ዩሱፍ፣ የድሬዳዋ ፖሊስ ኮሚሽን ኮሚሽነር አለሙ መገራ፣ የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባ አደም፣ በድሬዳዋ የጅቡቲ ቆንስላ ከፍተኛ ኃላፊዎችና በፈረንሳይ ነዋሪነታቸውን ያደረጉ የድሬዳዋ ተወላጆች ተገኝተዋል። መድረኩን በይፋ የከፈቱት ከንቲባ ከድር ጁሃር ድጋፍ የሰጡትን አካላት አመስግነው የተለገሱትን ቁሳቁሶች በኃላፊነት ወስዶ ለበጎ ተግባር ለማዋል የሚረከቡ ተቋማትን በአግባቡ እንዲሰሩ አደራ ብለዋል። በውጭ ሀገር በተለያዩ ጊዜያቶች ለህፃናቶች ማዕከል
ለአረጋውያን ለተለያዩ ትምህርት ቤቶች መጻፎችና ሌሎች የህክምና ማቴሪያሎች ድጋፍ ሲያደርግ ቆይቷል ይሄ ዕቃ እንግዲህ ሲመጣ እዚህ ሀገር ላይ በውጪ በብር ገዛለው ብትል ትልቅ ከፍተኛ በጀትም ስለሆነ ይሄ ለታለመለት ዓላማ እንዲውል የምትወስዱ ድርጅቶች ወይም እዚህ ጋር ለምትረከቡ ተቋማቶች ዕቃው ለመጣለት ዓላማ ለአገልግሎት እንዲውል በዚሁ አጋጣሚ ላሳስብ እፈልጋለሁ ድጋፎቹ የተለገሱት ለድሬዳዋ ዩኒቨርሲቲ ለሴቶች ህጻናትና ማህበራዊ ጉዳይ ቢሮ ለድሬዳዋ ፖሊስ ኮሚሽንና ለባህልና ቱሪዝም ቢሮ ሲሆን ለትምህርት የሚያገለግሉ ኮምፒውተሮችና መጻፎች ለህጻናትና አካል ጉዳተኞች የሚውሉ አልባሳትና መጫወቻዎች እንዲሁም ዊልቸሮች ለድሬዳዋ ፖሊስ ኮሚሽንም የእሳት አደጋ መከላከያዎችና ጄኔሬተሮች ዋነኞቹ ናቸው የድሬዳዋ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ጫልቱ ሁሴን እንደገለጹት በውጪ የሚገኙ የድሬዳዋ ወዳጆችና ተወላጆች ያቶ ሾኪን ፈለግ እንዲከተሉ አደራ ያሉ ሲሆን የተቀበሉትንም ቁሳቁሶች በታማኝነት ተረክበው ለሚገባቸው አካላት እንደሚያወሉ ቃል ገብተዋል ይሄ የተሰጠን እርዳታ ለህጻናት ብቻ ሳይሆን ሌላም ዲሴብል ለሆኑ ከህጻናት እስከ አዋቂ ድረስ ተሰጥቶናል እንዲሁም ለገጠርም እንድንሰጥ ለገጠር የሚሆን ብቻ ብሎ ራሱ ለብቻ አምጥቷል ስለዚህ ቀጣይ ወርደን እንደ ቢሮ ለሚመለከተው አካል ፍትሃዊነቱን በጠበቀ መንገድ ለመስጠት ዝግጁ ነን ልምድ ከሰው ነው የሚወሰደው ስለዚህ ካቶ ሾኪ አሊ ሌላም የድሬዳዋ ልጆችና ወዳጆች ይሄን ልምድ ቢወስዱ እኛ የዘረጋነው ሲስተም አሁን ይሄን የተቀበልነው እንዳለ አናስቀምጥም ሞዴል 19 ስቶር እንረከባለን እያንዳንዱ ብራንዱን መጠኑን ሁሉ ነገር ማን እንደሰጠን ከዛ ላቱ ሾኪ ሞዴል 19 መልሰን ደግሞ እንሰጣለን ከዛ በኋላ ስቶር አወጣጣለን እንጂ እንደዚህ አንረከቡ ምክንያቱም ለሌላ ብልሹ አሰራር ስለሚያጋልጠን ወስደን እያንዳንዱ በካርቶን ይሁን በሲንግልም ይሁን ቆጥረን በሞዴል ነው እንጂ እንደዚህ አይቻልም ስለዚህ ቀጣይ ለማስረከቡም ደግሞ ዝግጁ ነን ታማኝም ነን ተቋማት ያለባቸውን ማህበራዊ ኃላፊነት ለመወጣት አቅማቸውን አሟጠው መስራት እንዳለባቸው ተጠቆመ። የድሬዳዋ መገናኛ ብዙሃን ድርጅት በማህበራዊ ተሳትፎ እያከናወነ ያለውን የአቅመ ደካሞችን ቤት ማደስ በአጭር ቀናት ለማጠናቀቅ የተቋሙ ሰራተኞች በጉልበት ተሳትፎ አከናውነዋል። ነጻነት በላይ ዝርዝር አላት። የድሬዳዋ ብዙሃን መገናኛ ድርጅት የተቋቋመበትን በመንግስት መሃልና በህዝብ መሃል ሰላምን፣ ልማትን፣ መልካም አስተዳደርን የሚያጠናክሩ ተግባሮችን መረጃዎችን የማቅረብ ተግባሩን ለረጅም ጊዜ ሲወጣ ቆይቷል። ተቋሙ የተመሰረተበትን ኃላፊነት አጠናክሮ ለመቀጠል የሚያስችለውን ጊዜውን የሚመጥን የቴክኖሎጂና የአደረጃጀት ለውጥ እያደረገም ይገኛል። ይህ በእንዲህ እንዳለ ጋቢ ሰውነት እንዳለው ተቋም ማህበራዊ ኃላፊነቱን የተለያዩ ህዝባዊና መንግስታዊ ጉዳዮችን በነጻ የአየር ሰዓት ሽፋን እንዲሁም በማስታወቂያ ማህበራዊ ኃላፊነቱን ሲወጣ ቆይቷል። ይህንን ኃላፊነቱን በማጠናከር በ04 ቀበሌ ገንደቦዬ ተብሎ በሚጠራው አካባቢ ሁለት ያቅመ ደካሞች ዜጎች የመኖሪያ ቤት አፍርሶ በማደስ ላይ ይገኛል። በዚህ ተግባር ላይ የኤጀንሲው ሰራተኞች በሙያና በጉልበት አስተዋጽኦ አድርገዋል። ይህንን እንቅስቃሴ የድሬዳዋ አስተዳደር ምክር ቤት ምክትል አፈጉባኤ ወይዘሮ ከሪማ አሊ በቦታው ተገኝተው አበረታቷል። ወይዘሮ ከሪማ እንዳሉት ተቋማት ማህበራዊ ኃላፊነታቸውን መወጣት ላይ ትኩረት ሊሰጡ ይገባል። መገናኛ ብዙሃን ድርጅቱ የባለሙያዎችን ክህሎትና አቅም ተጠቅሞ በዚህ ተግባር ላይ ማሳተፉ ለሌሎች ተቋማት በተመክሮ ሊወሰድ የሚገባው ሆኖ እንዳገኙት ጠቁመዋል። ቤቱን ካፈረስ ነው አጭር ጊዜ ውስጥ ነው በእውነቱ ስናየው በጣም እየተፋጠነ ነው ያለነው። እንግዲህ እንደ ጅምሩ ጥሩ ነው። ስለዚህ ይሄን ደግሞ መጪው ደግሞ ክረምት ነው፣ ዝናብ የሚበዛበት ጊዜ ነው። ይሄ እንግዲህ ቶሎ ሰርቶ አጠናቆ ከውጪ ማስገባት የሚጠበቅብን ነው። አሁን ላይ ያለው ጅምር ስራዎች በጣም አበረታችና ጥሩ ናቸው። ይሄ እንግዲህ ይሄ እንዲፋጠን የቻለበት ዋናው ምክንያት ያው ዛሬም እንደምናየው የብዙሃን መገናኛ ድርጅቶች ሰራተኞች በአጠቃላይ መጥተው በጉልበትም ጭምር ድጋፍ እየሰጡ ያለበት ሁኔታ በዚህ ደረጃ ሌሎችም ተቋማት ተሞክሮ ወስዶ ይሄንን የጀመርነውን ቤት አስጨርሰን በተለይ ደሃ ተኮር የሆነ መንግስታችን ለአቅመ ደካማ ለሆኑ እያደረገ ያለውን ድጋፍ ሁሉም መውሰድና ተግባራዊ ማድረግ
ይፈልጋል በመገናኛ ብዙሃን ድርጅት ዋና ስራ አስኪያጅ ሆኖት አቶ ሱሌማን አሊ የተገነባ ያለው የሁለት እማወራና አባወራ ቤቶች መጪው ክረምት ሳይገባ ባጭር ጊዜ ለማጠናቀቅ የኤጀንሲው ባለሙያ ሰራተኞችን በጉልበት በማሳተፍ ከተያዘለት ቀን ባጠረ ጊዜ ለማጠናቀቅ እየተሰራ ነው ሲሉ ተናግረዋል። በጎ ፈቃደኝነት ስራ አንዱ የቤት ግንባታ ነው። ቡንደ ብዙሃን መገናኛ ድርጅት ሁለት ቤት ነው የተሰጠረው። ይሄ ሁለት ቤት ለመገንባት አንዱ ዛሬ መላው ሰራተኛ መጥቶ የቤት ስራውን ግንባታ እየተሳተፈ ነው። ይሄ በጉነት ለራስ ነው። እንግዲህ ግንበኛው እኛው ነው፣ የኛ ባለሙያዎች ነው የሚገነቡት፣ የኛ ባለሙያዎች ነው የሚሰሩት። መጀመሪያም ቤቱ ስንረከብ እኛ የያዝነው በ15 ቀን እንዳይበልጥ ቤቱ መጨረስ ነው ያለው። ስለዚህ አሁን ክረምትም እየገባ ነው። 15 ቀን እንጨርሳለን ብለን እቅድ ይዘን ነበረ። ዛሬ በዚህ ደረጃ ላይ ነው ያለው። ጥሩ ደረጃ ነው ያለው። ከ15 ቀን በፊትም ቤቱ ቶሎ ለማጨናነቅ ነው እኛ ጥረታችን። የሚፈለገው በጉልበቱም በማቴሪያሉም በሰው ኃይሉም በሌላ ሁሉ ድጋፍኛ ዝግጁ ነን። ዛሬ አንድ አካሉ የጉልበት የማገዝ አንድ አካል የነበረ ነው ዛሬ የጀመርነው። ማቴሪያልን ያቀረብን በዚህ ደረጃ ነንና ሙሉ ሙሉ ቤቱ በ15 ቀን ጨርሳለን ብለን ያዝነው። በድርጅቱ የካሜራ ባለሙያ የሆነው አቶ አብይ ግዛው በቤት እድሳቱ ላይ የግንባታ ባለሙያነት ያለውን ክህሎት ተጠቅሞ የበኩሉን ድርሻ እያበረከተ ይገኛል። አቶ አብይ እንደገለጹት እየተገነባ ያለው ቤት የከተማችንን የአየር ሁኔታ ታሳቢ ያደረገ ነው ብለው ገልጸዋል። ሀገሩ ሙቀት ስለሆነ አጭር ቤት ከሚሆንባቸው ይልቅ ሰፋ ዘና ብለው እንዲኖሩ 4 ሜትር በ4 ሜትር አድርገንላቸዋል። አሁን ያለውን ቦታ ሜትር ከ50 ራሱ ይሄ በረንዳ የተጨመረላቸው ኳላ በነበራቸው ቦታ አስጠግተንላቸው ነው። ለሰዎቹ ለኑሮ አመቺ በዚህ በተለይ በዚህ በኩል ያለው ባለቤት አካል ጉዳተኛ ስለሆኑ እነሱንም በማከለ መልኩ ሁሉንም ነገር ተመቻችቶላቸው እንዲኖሩ ቤታቸው እየታደሰላቸው ያለው አይነ ስውሩ አባወራ የቤታቸውን መጠናቀቅ በጉጉት እየጠበቁ በስራው ለተሳተፉት በምርቃት አበረታተዋል። አላህ ጤናችሁን ይስጥ። አሜን። አላህ ጤናችሁን ይስጥ። እድሜና ጤና አላህ ይስጣችሁ። እድሜና ጤና አላህ ይስጣችሁ። ኢትዮጵያችን ወደፊት አዎ፣ ከድር ጆሮም አላህ ያስደስት፣ አላህ ያስደስት። ድሬ ኤፍኤም ሁሉ አላህ ያስደስት። አዎ፣ እናንተ የነገ ልጆች ናችሁና አሳድጋችሁን፣ እናንተ እነኛን ልጅ እየጦራችሁ እንዳለ አሁንም አላህ እናንተንም ያጥሩ። አዎ፣ አላህ እናንተንም ያጥሩ፣ አላህ እናንተንም ያጥሩ፣ አላህ እናንተም ከፍ ከፍ ያርጋችሁ። አዎ፣ ድሬዳችን የሊማት አገረትና ድሬና ሊማት አርገን ወደ ላይ ከፍ ከፍ አድርገን እንደ ምስራ እንደ ምንድን ነው ዱባይ አላህ ያርጋቸው። አቦ አላህ ያርጋቸው። አቦ የድሬዳዋ ዩኒቨርሲቲ ማስተባበሪያ ሪፈራል ሆስፒታል ከጤና ሚኒስቴር ባገኘው እውቅና መሰረት የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብርን ይፋ አድርጓል። በማስጀመሪያ መርሃ ግብር የተለያዩ የበጎ ፍቃድ አገልግሎት ተከናውነዋል። ቢኒያም ሰለሞን ዝርዝር ዘገባው እንደሚከተለው ያቀርበዋል። የበጎ ፈቃድ አገልግሎት በአገር አቀፍ ደረጃ መተግበር ከጀመረ ጥቂት ዓመታት ተቆጥረዋል። ታዲያ በድሬዳዋም እንዳስተዳደር በጤና በትምህርት አቅመ ደካሞችን በመደገፍና በሌሎች መልካም ተግባራት ላይ ያተኮሩ ስራዎች ተሰርተዋል። ዘንድሮም የክረምት መርሃ ግብርን ምክንያት በማድረግ የድሬዳዋ ዩኒቨርሲቲ የማስተማሪያና ሪፈራል ሆስፒታል ከጤና ሚኒስቴር ባገኘው እውቅና በጤናው ዘርፍ የበጎ ፈቃድ አገልግሎቶችን ለመስጠት በይፋ ስራ ጀምሯል። የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባ አደም ዩኒቨርሲቲው ከተቋቋመበት ጊዜ አንስቶ የተለያዩ ማህበረሰባዊ አገልግሎቶችን ቢሰጥም ዘንድሮ በሀገር አቀፍ ደረጃ የተሰጠው ተልዕኮ ይበልጥ የተሻለ ማህበረሰባዊ አገልግሎትን እንዲሰጥ እድል ይፈጥራል ብለዋል። ለአንድ ወር በሚቆየው የበጎ ፈቃድ ተግባርም ማህበረሰቡ የጤና አገልግሎቶች ተጠቃሚ እንዲሆን ጥሪ አቅርበዋል። ዩኒቨርሲቲ ስራ ከጀመረ 16 ዓመታትን ያስቆጠረ ቢሆንም በዚህ መልኩ ወደ ማህበረሰብ ውስጥ ገብቶ አገልግሎት ለመስጠት ብዙ ምድል አላገኘም እና በአጋጣሚ ሆኖ ይህ ቲቺንግ እና ሪፈራል ሆስፒታል ስራ ሲጀምር የድሬዳዋ ማህበረሰብ በሰፊው ተጠቃሚ ስለሚሆን በዚሁ አጋጣሚ ዛሬ እዚህ የተገኛችሁ የአካባቢ ማህበረሰብ እና ጥሪ የተደረገላችሁ እንግዶች እንኳን ደስ አላችሁ ለማለት ፈልጋለሁ። በጋራ በቀጣይ በርካታ ስራዎችን እንደምንሰራም በዚሁ አጋጣሚ በራሴና በዩኒቨርሲቲው ስም ቃል እገባላችኋለሁ። በአስተዳደሩ ማህበረሰቡን ያሳተፉ ዘርፈ ብዙ የበጎ ተግባር ስራዎች እየተሰሩ እንዳሉና
የድሬዳዋ ዩኒቨርሲቲ ማስተማሪያና ሪፈራል ሆስፒታሉ በይፋ የጀመረው የበጎ ፈቃድ የጤና አገልግሎት መርሃ ግብርም የዚሁ አንድ አካል ነው ያሉት ደግሞ በአስተዳደሩ በምክትል ከንቲባ ማዕረግ የመንግስት ተጠሪ አቶ ኢብራሂም ዩሱፍ ናቸው። አቶ ኢብራሂም ዩሱፍ የጤና አገልግሎት መርሃ ግብሩ በሚሰጠው የበጎ ፈቃድ አገልግሎት ለስራው ውጤታማነት መንግስት የበኩሉን አስተዋጽኦ እንደሚያበረክትም ተናግረዋል። ክረምት በጎ ፈቃድ ስራዎቻችን እንደ ድሬዳዋ ከጀመርን ሰንብተናል። በድሬዳዋ አስተዳደር በርካታ እቅዶች ተዘጋጅተው ማህበረሰቡን የሚያሳትፉ የክረምት በጎ አድራጎት ስራዎቻችንን እየሰራን ያለ ነው። እንግዲህ ዛሬ የድሬዳዋ ዩኒቨርሲቲ የማስተማሪያ ሪፈራል ሆስፒታሉ በይፋ የሚጀምረው የክረምት በጎ ፈቃድ ስራውም የዛ አካል ሆኖ በጋራ የጀመርናቸውን ስራ አጠናክረን ማህበረሰባችንን ተጠቃሚ ማድረግ ከሁላችንም የሚጠበቅ ነው። የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ በጤናው ዘርፍ በአስተዳደሩ የጤና ጣቢያዎችና ሪፈራል ሆስፒታሎች የበጎ ፈቃድ ስራው እየተከናወነ መሆኑን ገልጸው ታዲያ የድሬዳዋ ዩኒቨርሲቲም በሀገር አቀፍ ደረጃ የከፍተኛ ትምህርት ተቋማት ሆስፒታሎች የጀመሩትን የበጎ ፈቃድ አገልግሎት መስጠት ተግባር መቀላቀሉን ተናግረዋል። ይሄ የበጎ ፈቃድ አገልግሎት ስራው በ16ቱ የድሬዳዋ ጤና ጣቢያዎች በሙሉ በገጠርም በከተማም እንዲሁም ደግሞ በሁለቱ ሆስፒታሎች ላይ በጎ ፈቃድ አገልግሎቱ እየተሰራ ይገኛል። ባለፈው ሳምንት ነው የተጀመረው። የድሬዳዋ ዩኒቨርሲቲ እንግዲህ ከዛሬ ጀምሮ ለአንድ ወር ከኛ ጋር አብሮ ይሰራል። በሀገር አቀፍ ደረጃ ከሐምሌ 14 ጀምሮ በተለይ የዩኒቨርሲቲ ሆስፒታሎች በከፍተኛ ደረጃ እየሰሩ ይገኛሉ። ይሄንኑ እኛም ተቀላቅለናል ማለት ነው። ስለዚህ ሁላችሁም አገልግሎት እንድትጠቀሙ በዚህ አጋጣሚ ጥሬን አቀርባለሁ። በመርሃ ግብሩ ላይ የደም ልገሳና ችግኝ መትከል ተግባራት የተከናወኑ ሲሆን የጤና ቢሮ አመራር አካላት፣ የድሬዳዋ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ የዩኒቨርሲቲው የጤና ትምህርት ክፍል ተማሪዎችና የአካባቢው ማህበረሰብ ተገኝተዋል። ቅንጅታዊ አሰራርን ለማጠናከር በስትራቴጂክ እቅድ አስተቃቀድ ላይ የአመራሩን አቅም ለማሳደግ እየሰራ እንደሚገኝ የድሬዳዋ አስተዳደር ምክር ቤት ገለጸ። የድሬዳዋ አስተዳደር ምክር ቤት ለቀበሌ ምክር ቤት አመራሮች በስትራቴጂካዊ እቅድ አዘገጃጀት ዙሪያ ለሁለት ቀናት የሚቆይ ስልጠና መሰጠት ጀመረ። አማረች አለሙ ዝርዝሩን ታቀርበዋለች። የቀበሌ ምክር ቤትን ከመደገፍ አንጻር ሰፊ ስራዎች ተሰርተዋል። አሁንም በ2016 ወጥ የሆነ እቅድ እንዲኖር ከማድረግ አኳያ ምክር ቤቱ የቀበሌ ምክር ቤት አመራሮችን የአቅም ግንባታ ስልጠና በመስጠት የሚሰሩ ስራዎች እንዳሉ የምክር ቤት ምክትል አፈ ጉባኤ ወይዘሮ ከሪማ አሊ በመክፈቻ ንግግራቸው አስታውቀዋል። ዛሬ ላይ የእቅድ አንድ እቅድ አንድ ፕላን አስተቃቀድ ላይ ራሳችሁ ከዚህ በሚሰጠው ፕሬዘንቴሽን አማካኝነት የየራሳችሁን አቅዳችሁ ነው ከዚህ የምንወጣው ማለት ነው። በዛ መሰረት ቀጣይ ላይ ተግባራዊነቱም ባቀድ ነው ልክ መፈጸም መቻል አለብን። ባለፉት የተፈጠሩትን ክፍተቶች ከመሸፈን አንጻር ቀበሌዎች ደግሞ ይህንን የአቅም ግንባታ ስልጠና ተጠቅሞ መስራት እንዳለባቸው ተናግረዋል። በዚህ ላይ የድሬዳዋ አስተዳደር ምክር ቤት የህግ ክትትልና ቁጥጥር ዳይሬክቶሬት አቶ ቴዎድሮስ ባችሬ ስልጠናውን እየሰጡ ነው። የሆነ ነገር የምናሳካ ወይም ራዕይ ሊታየን ይገባል። ያው ዞሮ ዞሮ ሁሌ መፈጸም ብቻ አይደለም፣ ግን መጨረሻ ላይ ምንድን ነው ያው 3-4 ነገሮች አሉ ውጤት ሲባል ሰብአዊና በበጎ አድራጎት ተግባራቸው በተለይም በድርቅ ለተጎዱ አፍሪካውያን ባደረጉት አስተዋጽኦ በዓለም አቀፍ ደረጃ የሚታወቁት የአሜሪካው ሴናተር ቶማስ ማኪ ሊላንድ ይጓዙበት የነበረው አውሮፕላን ስብርባር የተገኘው በዚህ ሳምንት ነሐሴ 7 በ1981 የዛሬ 34 ዓመት ነበር። ሳምንቱን በታሪክ ሰራዊት ተኮላ አዘጋጅቷል። ጁሌትላ እንደሚከተለው ያቀርበዋል። በተወለዱበት አሜሪካ ቴክሳስ እና ሂውስተን ግዛቶች ያለው አስከፊ ድህነት በልጅነት እድሜያቸው ያሳረፈባቸው ተጽዕኖ ለድሆችና ለተጨቆኑ የማህበረሰብ ክፍሎች ቀን ከሌት እንዲሰሩ ምክንያት እንደሆናቸው በተደጋጋሚ ጊዜያቶች ባደረጉት ንግግር ገልጸዋል። ጆርጅ ቶማስ ሚኪላንድ ያደጉበት የሂውስተን ከተማ አፍሮ አሜሪካዊና ስፓኒኮች በህብረት በመኖር የሚታወቁበት ሰፈር ሲሆን ሁለቱ ህዝቦች እጅግ አስከፊ በሆነ ድህነት ውስጥ ሲዳክሩ እየተመለከቱ ያደጉ መሆናቸው የመጀመሪያ የሰብአዊነት ምግባራቸውን በቴክሳስ ሳውዘርን ዩኒቨርሲቲ ተማሪ ሆነው ሳለ እንዲጀምሩ ምክንያት ሆኗቸዋል። በ1960ዎቹ በአሜሪካ የአፍሮ አሜሪካውያን የሰብአዊ መብት ተጧጡፎ በቀጠለበት የመጨረሻ ወቅት አካባቢ
ከዩኒቨርሲቲ በፋርማሲስት ሙያ ተመርቀው የወጡት ሚኪላንድ ለዝቅተኛ ማህበረሰብ ክፍሎች በነበራቸው ወገንተኝነትና ተቆርቋሪነት ባከናወኗቸው የበጎ አድራጎት ስራዎች በህዝብ ዘንድ ተወዳጅና ተቀባይነት ያለው ግለሰብ እንዲሆኑ አስችሏቸዋል። በሙያቸው ያቋቋሙት የፋርማሲስት ድርጅት ደሃና መክፈል የማይችሉ ዜጎችን የቤት ለቤት ነጻ ሙያ አገልግሎት የሚሰጥ ከመሆኑም በላይ መድኃኒት አወሳሰድን በተመለከተ ሰዎች ማድረግ ስላለባቸው ጥንቃቄ በቀላሉ ሊያግዛቸው የሚችሉ መንገዶችን በማሳየት ወገኖቻቸውን አገልግለዋል። ለቴክሳስ ግዛት ምክር ቤት አባልነት የተደረገውን ውድድርን በማሸነፍ ወደ ፖለቲካው ዓለም ብቅ ያሉት ሚኪላንድ በፖለቲካው ተሳትፏቸው በላቀ ደረጃ ደምቀው የወጡበትና ለዳው ማህበረሰብ የጤና አገልግሎት እንዲያገኙ ባደረጉት አስተዋጽኦ ደሃ የግዛቷ ነዋሪዎች በአነስተኛ ዋጋ እንዲያገኙ ምክር ቤቱ እንዲያጸድቅ አድርገዋል። ይህ የሰብአዊ በጎ ተግባራቸው በዓለም ላይ እንዲስፋፋ እድል የፈጠረላቸው በ1973 የአሜሪካ ህዝብ ተወካዮች ምክር ቤት አባል በመሆን ከተመረጡ በኋላ ነው። 6 ጊዜ ያህል ተመርጠው ባሳለፉበት የአሜሪካ ኮንግረስ በ1970ዎቹ በምስራቅ አፍሪካ ለደረሰው ድርቅ ተጎጂዎች የእርዳታ እጆች እንዲዘረጉ የአንበሳውን ድርሻ ከያዙ ግለሰቦች መካከል በግንባር ቀደምትነት የሚጠቀሱ ናቸው። የጥቁር ምክር ቤት አባል ፕሬዝዳንት በመሆን ያገለገሉት ሚኪላንድ በምስራቅ አፍሪካ በተለይም በኢትዮጵያና በሱዳን በሺዎች ገድሎ በሚሊዮኖች የሚቆጠሩትን ደግሞ ያፈናቀለው ድርቅ ተጎጂዎችን ለመርዳት በዓለም አቀፍ ደረጃ ታዋቂና ተጽዕኖ ፈጣሪ ሰዎችን፣ የኢንዱስትሪና የንግድ ባለቤቶችን፣ የበጎ አድራጎት ድርጅቶችን፣ ለአንድ ዓላማ በሚሰለፉ ምክር ቤት የተቸገሩ ሰዎችን ለመርዳት የሚያስችል ደንብ እንዲያጸድቅ አድርገዋል። ሚኪላንድ በ1977 ሱዳን ውስጥ ተከስቶ በነበረው አስከፊ ድርቅ በተረጂው ማህበረሰብ መሃል ተገኝተው በረሃብ የደከመችን አንዲት ታዳጊ ሲመለከቱ የወለደ አንጀታቸው አልችል ቢልና ቢባባ ስለ ህፃኗ ሁኔታ የእርዳታ ሰራተኞችን እያነጋገሩ ሳለ እንደ ልጅ ሳትጫወት ለደስታ ሳትታደልና ሳትቦርቅ ስትቀጠፍ በማየታቸው ኤቭሪዴይ አይ ሲ ሄር ፌስ በማለት እያለቀሱ በተናገሩት ንግግር ይታወቃሉ። ለአፍሪካ ዘርግንዳውያን ትልቅ ክብር የነበራቸው እንዲሁም ለተበደሉና ለተቸገሩ ወገኖች የክፉ ቀን ደራሽ በዚህ ስራቸው አማካኝነት በደቡብ ሱዳን ስደተኛን ለመጎብኘትና ድጋፍ ለማድረግ ድጋፍ የሚያደርጉ ተባባሪ ግለሰቦችን በመያዝ ነሐሴ 1 ቀን 1981 ዓ.ም ከአዲስ አበባ ቦሌ አውሮፕላን ማረፊያ በመነሳት ወደ ጋምቤላ ያመራሉ። ንብረትነቱ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን የሆነው ቲዮን አተር አውሮፕላን ከቦሌ ከተነሳ በምዕራብ ኢትዮጵያ ወደሚገኘው ፎኞዶ የስደተኞች ጣቢያ ሲቀርብ ከመቆጣጠሪያ ማዕከሉ ጋር የነበረው የሬዲዮ ግንኙነት ተቋርጦ አውሮፕላኑ መጥፋቱ ታወቀ። አውሮፕላኑ መውደቁ በታወቀበት ሰዓት የወቅቱ የአሜሪካ ፕሬዝዳንት ጆርጅ ቡሽ ትልቁ በፈልጎ ማዳን ተግባሩ የሰለጠኑ ሙያተኞችን ወደ ኢትዮጵያ በመላክ ከአገሪቱ ባለሙያዎች ጋር በህብረት እንደምትሰራ በማስታወቃቸው በተደረገው ትልቅ አሰሳ ሴናተሩን ጨምሮ 15 ሰዎችን የያዘው አውሮፕላን ቅሪታ አካል ነሐሴ 7 1981 በጋምቤላ ፎኞዶ ተገኘ። በወቅቱ የነበረው ከባድ አየር ንብረት ለአውሮፕላኑ መውደቅ ምክንያት እንደሆነም ታውቋል። የኢትዮጵያ ህዝባዊ ሪፐብሊክ መንግስት በደረሰው የወቅቱ አደጋ የተነሳ ብቻ ሳይሆን ኮንግረስ ሚኪላንድ በ1970 በኢትዮጵያ ለደረሰው ድርቅ አደጋ ተጎጂዎች ፈጥነው በመድረስ ለታደጓቸው ሚሊዮን ኢትዮጵያውያን ዜጎች ላደረጉት የሰብአዊ ድጋፍ የአገሪቱ ብሔራዊ ሰንደቅ ዓላማ ለሶስት ቀናት ያህል በመላው ኢትዮጵያ ዝቅ ብሎ እንዲውለበለብ ከማድረጉም በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ፓትርያርኩ የተመራ የጸሎትና ስርዓት እንዲካሄድላቸው አድርገዋል። በተመሳሳይ ለእኚህ ድንቅ የሰብአዊ የበጎነት ጀግና የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤና የጠቅላይ ሼሪያ ፍርድ ቤት የኢትዮጵያ ካቶሊክ ቤተ ክርስቲያንና የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ለአደጋው ሰለባ ቤተሰቦች ጸሎት አድርገዋል። አንድ ሕይወት ካዳንክ መላው ዓለምን አዳንክ ነው በሚለው ድንቅ የሰብአዊ ንግግራቸው የሚታወቁት እኚህ አፍሮ አሜሪካዊን ለማስታወስ በተለይም ከሳቸው የበጎ አድራጎት ድጋፍ የተጠቀሙ ሀገራትና ድርጅቶች በርካታ መታሰቢያ አድርገውላቸዋል። በወቅቱ በነበረው የመንግስት ሁኔታ ጋር ተያይዞ የወደቀውን አውሮፕላን በመፈለግ ትግበራ በተገናኘ የአሜሪካ መንግስት ሚስጥራዊ ኦፕሬሽን አካሂዷል የሚሉ ጭምጭምታዎች ቢኖሩም ኢትዮጵያውያን ትላንትም ዛሬም በችግራቸው ወቅት ከማንም ቀድሞ የደረሱትን ሚኪላንድን ለማስታወስ በአዲስ አበባ መንገድ ብሎም በከተማዋ የሚገኝ የኮንዶሚኒየም መንደርም መጠሪያቸው እንዲሆን ለክብራቸው ሰይመዋል። ታዲያ በሰብአዊና በበጎ አድራጎት ተግባራቸው በተለይም በድርቅ ለተጎዱ አፍሪካውያን ባደረጉት ታላቅ እና ትልቅ አስተዋጽኦ በዓለም አቀፍ ደረጃ የሚታወቁት የአሜሪካ ምክር ቤት አባል ቶማስ ሚኪላንድን ይዞ የተከሰከሰው አውሮፕላን ስብርባሪ የተገኘው በዚህ ሳምንት ነሐሴ 7 1981 ዓ.ም የዛሬ 34 ዓመት ነበር።
የአሜሪካን ልዑክ ከኒጀር ወታደራዊ ጁንታ ጋር ጠንካራ ያለ ውይይት አካሄደ። ቢንያም ሰለሞን ዝርዝሩን ያቀርበዋል። ባለፈው ወር የተካሄደውን የኒጀር መፈንቅለ መንግስት ተከትሎ የአሜሪካ ከፍተኛ ዲፕሎማት ከመፈንቅለ መንግስት መሪዎቹ ጋር የፊት ለፊት ውይይት ማካሄዳቸው ተሰምቷል። የአሜሪካ ምክትል የውጭ ጉዳይ ሚኒስትር ቪክቶሪያ ኑላንድ እንደተናገሩት ውይይቱ በጣም ግልጽ ነበር፣ ግን ደግሞ ከባድ ነበር ብለዋል። አሜሪካ መፈንቅለ መንግስቱ በዲፕሎማሲ እንዲጠናቀቅና የቀድሞ ፕሬዝዳንቱ መሐመድ ባዙም ወደ ስልጣናቸው እንዲመለሱ ሐሳብ ያቀረበች ሲሆን ለሀገሪቷ የምትሰጠውን እርዳታ ለጊዜውም ቢሆን አቋርጣለች። ስለ ኒጀር ቀውስ ለመወያየት የምዕራብ አፍሪካ ሀገራት በቀጣዩ ሐሙስ ቀጠሮ ይዘዋል። ኢኳስ የተሰኘው የምዕራብ አፍሪካ የንግድ ማህበረሰብ እስከ ቀጣዩ እሁድ ድረስ ወታደራዊ መሪው ስልጣኑን ለቀድሞ ፕሬዝዳንት እንዲያስረክብም የጊዜ ገደብ አስቀምጧል። በአጸፋው ግን የመፈንቅለ መንግስቱ መሪ ወታደራዊ ማስፈራሪያን በማሳየት ምላሽ ሰጥቷል። ለሁለት ሰዓታት በቆየው የአሜሪካና የኒጀር መሪዎች ውይይት ጉዳዩን ወደ ህገ መንግስታዊ ሂደት የሚመልሱ ከሆነ አሜሪካ እገዛ ለማድረግ ዝግጁ መሆኗን ገልጻለች። ምክትል የውጭ ጉዳይ ሚኒስትሯ እንዳሉት አዲሱን የጦር ኢታማዦር ሹም ሙሳ ሳሉ ባርሙ ያገኙ ሲሆን የሀገሪቷ መሪ ሆነው ከተመረጡት ጀነራል አብዱራህማን ቻኒንን ማግኘት አለመቻላቸውን ገልጸዋል። የቀድሞ ፕሬዝዳንት ባዙም በእስር ላይ ቢሆኑም ከቀናት በፊት ግን ከአሜሪካ ባለስልጣናት ጋር በስልክ መገናኘት ችለው ነበር። ኑላንድ አዲሱ የመፈንቅለ መንግስት መሪ አገሪቷን ለመቆጣጠር የሩሲያን ዋግነር ቅጥረኛ ቡድን እርዳታ መጠየቁ እንዳሳሰባቸው ለጀነራል ሙሳ አስረድተዋል። የኒጀር መፈንቅለ መንግስት የተካሄደው ባለፈው ሐምሌ ወር መጨረሻ ሲሆን በአገሪቷ የተከሰተውን ሁኔታ ተከትሎ አገራት ዜጎቻቸው ወደ ኒጀር እንዳይጓዙ እያስጠነቀቁ ነው። የቀድሞ ቅኝ ገዥዋ ፈረንሳይ ዜጎቿ ወደ ኒጀር እንዳይሄዱ ካስጠነቀቁ ሀገራት መካከል ቀዳሚዋ ናት። ኒጀር ውስጥ የሚኖሩትም ለፈረንሳይ ያላቸው ጥላቻ እየተስፋፋ በመምጣቱ ተጨማሪ የጥንቃቄ እርምጃዎች እንዲወስዱ አሳስባለች። የኢኳስ ወታደራዊ መሪ ኃይል እንደሚጠቀሙ ማስታወቃቸውን ተከትሎ በመፈንቅለ መንግስት ስልጣን የተቆጣጠረው ጀነራል አብዱራህማን ሊወረን የተዘጋጀ የውጭ ኃይል አለ ብለዋል። ባለፈው ሳምንትም የናይጄሪያ የህግ መወሰኛ ምክር ቤት በኒጀር ጉዳይ ስለ ወታደራዊ ጣልቃ ገብነት አስፈላጊነት ላይ ውይይት አድርጓል። ቢሆንም ግን የምክር ቤት አባላቱ በተለይ ከኒጀር ጋር ረጅም ድንበር የሚጋሩባቸው የናይጄሪያ አካባቢዎች የተወከሉ ተመራጮች ወታደራዊ ጣልቃ ገብነቱን በአጽንኦት መቃወማቸውን የአገር ውስጥ ብዙሃን መገናኛዎች ዘግበዋል። የናይጄሪያው ፕሬዝዳንት ቲኑቡ በኒጀር ላይ ወታደራዊ ጣልቃ ገብነት እንዲደረግ በብርቱ ይፈልጋሉ። ነገር ግን ይህንን ለማስፈጸም የብሔራዊ ምክር ቤቱ ማጽደቅ ይኖርበታል። በመፈንቅለ መንግስቱ ስልጣን የተቆጣጠረው አካል ሂደቱን ወደ ኋላ በመመለስ የቀድሞውን ፕሬዝዳንት የመመለስ ፍላጎት እንዳለውም አላሳየም። እንዲያውም በዋና ከተማዋ ኒያሚ ደጋፊዎቹን ሰልፍ አስወጥቷል። በምዕራብ አፍሪካ የምትገኘው ኒጀር ከዓለም በድህነት ከሚገኙ ሀገራት መካከል ናት። አገሪቷ ያለባትን የጸጥታ ችግር ለመፍታትና የምጣኔ ሀብት ማሻሻያ ለማድረግ መፈንቅለ መንግስት ማድረጋቸው ወታደራዊ መሪዎቹ ገልጸዋል። ቢሆንም ግን ከብዙ ሀገራት ዘንድ ውግዘት እየደረሰባት ነው። ይህንን ተከትሎም ወታደራዊ መሪው አሜሪካና ፈረንሳይ በአገሪቷ ያላቸውን ወታደራዊ ይዞታ በማንሳት በምትኩ የሩሲያን ሊጋብዝ ይችላል የሚል ስጋት አለ። ለሰዓቱ ያዘጋጀንላችሁ ዜናዎቻችን በዚህ ወጠናቀናል። የሰዓቱን ዜናዎችን ወደ እናንተ ማድረስ አብራችሁ ቆይታ ያደረኩት መሪን በለጠ ነበርኩኝ። ከቀሪ ዝግጅቶች ጋር መልካም ጊዜ፣ መልካም ቆይታ።